አመራሮችን እና የጸጥታ መዋቅሩን በመልኩ ማደራጀት እንዳለበት የኦሪንቴሽን ፕሮግራም ነው። የኦሪንቴሽን ፕሮግራም አንዱ ደብረ ብርሃን እንደ ማዕከል ተወስዷል። ሌላው ወሎ ላይ ነው፣ ጎንደርና ጎጃም ላይ ነው። ስለዚህ እኔ ይሄ ማዕከላዊ ሸዋ ኮማንድ ፖስት ላይ ያሉ ዞኖችና ከተማ አስተዳደሮች አስተባባሪዎች ነው የኦሪንቴሽን ፕሮግራም የሰጠነው። የኦሪንቴሽን ፕሮግራሙ ዓላማ የአስቸኳይ ጊዜ አዋጁን ውጤታማነት ለማረጋገጥ የሚያስችል የአመራር መልሶ የማደራጀት ስራ እስከ ታችኛው የቀበሌ መዋቅር ድረስ እንዲከናወን የቀበሌ አመራርም የፖለቲካ አመራርም የጸጥታ አመራርም መሆኑ እንዲታወቅ የሀገርና የሕዝብን ሰላምና ደህንነት ሊያስጠብቅ የሚችል አመራር ለማደራጀት እየተሰራ ነው ያለው። ይሄው እስከ ቀበሌ ድረስ እንዲወርድ ነው። የራሱ ዝርዝር የሆኑ እቅድና የመመልመያ መስፈርቶች አሉ። በዛ መሰረት ስራዎች የሚሰሩ ይሆናል ማለት ነው። ይሄን አመራር ስናደራጅ ሁለተኛ ኮንሲደር የምናደርገው ህብረተሰባችን በርካታ የልማት የመልካም አስተዳደር የሰላም ጥያቄዎች አሉት። ስለዚህ እነዚህን የሰላም የመልካም አስተዳደርና የልማት ጥያቄዎች ለመመለስ የሚያስችል አመራር ይሄን ብቻ ሳይሆን ያሁን ያሉትን በባለፈው ተጠራቅሞ ተሰብስቦ ያሉ ችግሮችን ሊያካክስ የሚችል አሰራርን የሚከተል አመራር ለማዋቀር ነው የሚሰራው። ከባጃጅ ተሽከርካሪዎች ጀምሮ የህብረተሰቡ እንቅስቃሴ በተለያየ ጊዜ የተሻሻለ መጥቷል። አሁን ደግሞ የመጪው በዓል ነው። ሶ ሪሌቲቭ ሰላም የተረጋገጠባቸው ቦታዎች ላይ በቀጠና ያሉ ኮማንድ ፖስቶች እያዩ የተወሰነ ማሻሻያ ለማድረግ ተሰርቷል። በተመሳሳይ በማዕከላዊ ሸዋ ኮማንድ ፖስትም ባለበት አካባቢ ላይ ያለውን ሰላም ሁኔታ ከህብረተሰቡ ጋር በመነጋገር ትናንትና ይኸው መድረክ ተካሂዷል። በመነጋገር የሰዓቱን ማሻሻያ ለማድረግ የሚያስችል እንቅስቃሴ የተደረገ ነው። ትንሿን ችግር አጉልቶና ውዥንብር የመፍጠር የጠላት አጀንዳዎች አሉ። ይህንን የማስተካከልና ለህብረተሰቡ ግልጽ የማድረግ ስራ መስራት መቻል አለበት። በተለይም መከላከያ ሰራዊታችን እየከፈለ ያለው ዋጋ በጣም ከፍተኛ ነው። እንደሚታወቀው መከላከያ ሰራዊት ወይም የመረጃ ሰዎች ወደ ፍተሻ ሲሄዱ በጎረቤት ያሉ የህብረተሰብ ክፍሎችን ጠርተው ቤተሰብን ጠርተው ነው ፍተሻ የሚያደርጉትና ለዚህም ምስክር የሚሆኑ የተለያዩ አካላቶች እንዳሉ አይተናል በባለፈው ባየነው የከተማ ውስጥ የማጣራት ስራ። ስለዚህ ከዚህ አኳያ እንደዚህ አይነት ውዥንብር የሚነዙ አካላትን ደግሞ በአንድ በኩል ማጋለጥ በጣም አስፈላጊ ነው።